ሰላም ጤና ይስጥልኝ ውድ ተመልካቾቻችን ኤምኤስ በተረጋጋቢ እንደሚዘግባቸው በአማራ ክልል የተለያዩ አካባቢዎች በፋኖና በመከላከያ ሰራዊት መካከል ውጊያዎች ይካሄዳሉ በተለይ ባለፉት 2-3 ቀናት በጎጃም የተለያዩ አካባቢዎች ጸንከር ያሉ ውጊያዎች ሲካሄዱ እንደነበረ መዘገባችን ይታወቃል ይሄን ጉዳይ በተመለከተ ተጨማሪ መረጃዎችን ሊሰጠን እንደዚሁም በወቅታዊ ጉዳዮች ላይ ሐሳቡን ሊያካፍልን መስመር ላይ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ የሆነው ፋኖ አስረስ ማረዳ መስመር ላይ ይገኛል እንግዲህ እንደተከታተሉት ጋብዛለሁ በጣም ነው ማመሰግነው አስረስ ሰሞኑን በእናንተ በጎጃም አካባቢ ጠንከር ያሉ ውጊያዎች ተካሂደዋል እና አንዳንድ መረጃዎችን ስናስተላልፍ ቆይተናል እስኪ ተቀለል አድርገህ በመንግስት በኩል በመከላከያ በኩል የነበረውን የውጊያ አላማ የጥቃቱን ስፋት እንደዚሁም ውጊያው ምን ይመስል እንደነበረ ግለጽልን አመሰግናለሁ ፋሲል እንደሚታወቀው በየለቱና በየወቅቱ የውጊያው ውሎችን በእናንተም በሌሎች ሚዲያዎችን በኩል ቃላቀባዮቹ በኩል ሲነገር ቆይቷል ምናልባት አሁንም እናገራቸው አውዶጊያዎችና ቦታዎች ሁሉንም ላያካትቱ እንደሚችሉ አድማጮች እንዲረዱኝ ፈልጋለሁ በዚህ ሳምንት እንግዲህ እንደሰማው በደብረ ኤልያስ አካባቢ የውላ አካባቢ አማኑኤል ፈንድቃ ዋሸራ ጎንጂ ቆለላ አስተሪዮ ሰከላ ዙሪያ አምቢሲና አካባቢው ዳንግላ ዙሪያ አቸፈር ድሩቤቴ ዙሪያ ጎንቻሶነሴ አርብ ገበያ አካባቢ በርጦለ ማርያም ከተማ ዙሪያ ደብረወርቅ እና ሌሎች በርካታ አካባቢዎች ጋዎች ተደርገዋል የጥላት ኃይል በአንድ በኩል የሰላም ጥሪ ያቀረበ በሌላ በኩል ደግሞ ሰራዊት በገፍ ያጠራቀመ ከውጭ ሀገራት ጭምር መሳሪያ እየጫነ ከፍተኛ ርብርብ በማድረግ ላይ ነው የሚገኘው የወገንን ኃይል ለማዳከም በእኛ በኩል በማጥቃትና በጸረ ማጥቃት እንዲሁም በመከላከል እንቅስቃሴዎቻችን እንግዲህ እንደምታውቁ ሰራዊታችን ላለፈው አንድ አመት እጅግ በጣም ለተደጋጋሚ ግዚያት ውጊያ ያደረገ ኤሊት ፎርስ በመጥለው ደረጃ የውጊያ ልምድ ያለው ሰራዊት ተገምቷል እንደከዚህ በፊቱ ወኔ ብቻ ሳይሆን ወታደርን በተግባር መሬት ወትድርናን በተግባር መሬት ላይ ጭምር ያን በተደጋጋሚ ያየና በጣም ፕሮፌሽናል በሚመስል ደረጃ የተደራጀ ሰራዊት ነው አሁን ያለው በዚህ ምክንያት በርካታ ቦታዎች ላይ ተላልቅ ድሮችን መቀዳጀት ተችሏል በጥቅሉ በዚህ ሳምንት በተደረጉት በእነኚህ በተከስኳቸውና በሌሎችም አካባቢዎች በተደረጉት ውጊያዎች ከ500 በላይ የጠላትን ኃይል መደምሰስ ተችሏል ሁለት የቡድን መሳሪያዎች 180 በላይ የሚሆኑ የነፍስ ወከፍ መሳሪያዎችን ማግኘት ተችሏል 27 አካባቢ የጠላት ኃይል ተማርኳል ይሄ እንግዲህ የከዳውን በየለቱ በየሰዓቱ ከካምፕም ከአውዶጊያዎችም እየከዳ ሰራዊታችን የሚቀላቀለውና ወደ ቤቱ የሚሄደውን የጠላት ኃይል በተለይም በከፍተኛ ቁጥር እየከዳ ያለውን ያደመብተን ኃይል ሳይጨምር በጠላት ላይ ትልቅ ኪሳራ ያደረስንበት ሳምንት ነው አሁን ሄንን ቃለ ምልልስ ያደረግን ባለንበት ሰዓት በሰሜና ቸፈር እንዲሁም ደጋዳሞት አካባቢ ውጊያዎች እየተከናወኑ ነው የሚገኙት እንደኛ ተቀስኳቸው ዳታዎች ሁሉንም አውዶጊያዎች የሚጠቅሱ አይደሉም በተናጠላው እርምጃ ከተማ በመግባት በየተመረጡ ታርጌቶች ላይ በመናከናወነው ኦፕሬሽን በጥላት ላይ የምናደርሰው ጉዳትና የምናገኘው ድል ሳይጨምር በዚህ ሳምንት እንግዲህ በርካታ ውጊያዎች ተደርገው ከላይ ለመጥቀስ የሞከርኩት ድል ተገኝቷል ፋሲል በጣም አመሰግናለሁ አስረስ መከላከያ ዛሬ ባወጣው መግለጫ ላይ ወይም ዜና ላይ በዚሁ በጎንጂ ቆለላ አካባቢ በነበረው ውጊያ 31 የፋኖ አባላት መገደላቸውን እንደዚሁም ሌሎች የጦር መሳሪያዎችና መኪኖች መማረካቸውን ገልጿልና በእናንተ በኩል በአጠቃላይ የደረሰው ጉዳት ምን ይመስላል መከላከያ የሰጠውስ መረጃ ትክክል ነው 31 አባሎቻቸው ተገለዋል ይሄ ሐሰተኛ ነው የተለመደ ፕሮፓጋንዳ ነው በነገራችን ላይ አንዳንድ ቦታዎች ላይ ጠላት የሚገልጻቸው አስደንጋጭ ቁጥሮች አሉ ኢቭን አንድ ሻለቃ ያለው ወገን ኃይል ያለ ካለው የሰራውት ቁጥር በላይ ደመሰስኩ ይላል እንደውም የ31 ሚሊዮን ስካውን ይነገሩ ከነበሩ ቁጥሮች አንፃር በጣም አናሳ ነው 80 ሰው ባላሳተፈንበት ውጊያ 150 ሰው ገደልኩ የሚልበት ሁኔታ በተደጋጋሚ ስላጋጠመን ፈጽሞ ሐሰተኛ ነው አይቻለው ዜናውን እኔም አመራሮችን ጨምሮ 31 ደመሰስኩ ብሎ የሚያሳየው ግን 4 መሳሪያዎችን ነው ከግለሰቦች የተነጠቁ መሳሪያዎች እንደው አያያዛቸው ከፎቶግራፍ እንኳን በማየት መለየት ይቻላል ፋሲል የኛ ሰራዊት አባላት የሚይዟቸው የመሳሪያ አይነቶች አይደሉም እንግዲህ ተሽከርካሪን በተመለከተ በአውዶጊያዎች እንቅስቃሴ እኛ ተሽከርካሪ እገዳ አላደረግንም በዚህ ሳምንት በተለያየ ምክንያት ተሽከርካሪዎች ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳሉ ያው ማህበረሰቡ መኖር ስላለበት ኢኮኖሚያዊ እንቅስቃሴዎችን መገደብ ስላለብን የሆነ አውዶጊያ በተደረገበት አካባቢ የሚያገኛቸውን ማናቸውንም ተሽከርካሪ አፍሶ በመውሰድ እንደምርኮ የሚቆጥር የጠላት ኃይል ነው የገጠመ በአንጻሩ ለምሳሌ ዳንግላ ዙሪያ አፈሳ የሚባል ከተማ ላይ የነበረ አንድ ሁለተኛ ደረጃ ትምህርት ቤት ድርቤት ዙሪያ የነበረ አንድ ሁለተኛ ደረጃ ትምህርት ቤት ፕላዝማዎችን ኮምፒውተሮችን እና የትምህርት ቁሳቁሶችን በጣም በሚያሳዝን ሁኔታ የተማሪዎችን ማህደር የትምህርት ማስረጃ ማህደሮችን ጭምር አውጥተው ያቃጠሉበት አጋጣሚ ነው። ይሄ ሳምንት እጅግ በጣም አውዳሚ የሆነ የግለሰቦችን ሱቅ ንብረት የሚዘርፍ ሰራዊት ስለሆነ በዚህ ደረጃ ሞራሉ የወረደ ወራሪ ኃይል ነው የገጠመን። ፈጽሞ ሐሰተኛ ነው። በቀጠናው ምሳሌ አንድ ሁለት የቡድን መሳሪያ የማረክንበት የጠጠር ማርያም የቋሪት አካባቢ አንድ ግለሰብ ብቻ ነው የቆሰለብን እኔ ያለኝ መረጃ። ነገር ግን በተደጋጋሚ እንደ አይነት ዜናዎችን ይሰራል። ፎርዛት ማተር ፋሲል ለምታስተውሰው ያልተሰው ግለሰቦችን ጭብር እኔ ከ10 በላይ ማቃቸው የፋኖ አመራሮችን ገድያለሁ ብሎ የጠቀሳቸው እናስተውሰው ነው። በቅርብ ጊዜም ሲዘግብ የነበረው ፎቶአቸውን ሳይቀር ያወጣና እያንዳንዱ የሰራታ ይሄ የት ተከስቷል መሰለ ጻባ አካባቢ ተከስቷል። ባህር ዳር የጣናው መብረቅ አሁን አንደኛ ክፍለ ጦር አዛዥ የነበረውን ሻለቃ በላይ ብዙ አይሁን ገድያለሁ ብሎ ዜና ሰርቷል። ዳንግላ አካባቢ ሁለት የፋኖ አመራሮችን ገድያለሁ ብሎ ዜና ሰርቷል። ሁሉም በህይወት ያሉ ታስተውስ እንደሆነ ሰከላ ላይ 7 የፋኖ አመራሮችን ገድያለሁ ብሎ ከ7 መካከል አንደኛው ብቻ ነው ቁስለኛው ነው የተገኘ። ይሄ የተለመደ የውሸት አካሄድ ከመሆኑ በስተቀር አንድም ሐሰተኛ ጉዳይ የለውም። አገኛቸው ማረኳቸው ቀማቸው የሚላቸው ተሽከርካሪዎች አካባቢው ትራንስፖርት እንቅስቃሴ ስለነበረ አውዶጊያ በሚኖርበት ጊዜ ግለሰቦች አቁማቸው ራሳቸውን ከተኩስ ልውውጥ ለማዳን በተሸሸጉበት ጊዜ የሚያገኙ ተሽከርካሪዎች እየነዳ ያፈሰ በመውሰድ ምርኮ እንዳደረገ የሚያስተጋባው ካልሆነ በስተቀር አንድም አይነት እንደዛ አይነት ነገሮች የሉም። የታዩቱም ተሽከርካሪዎች ፎቶግራፍ ላይ የሚያየናቸው ግለሰቦች የጭነት ተሽከርካሪዎች ናቸው። እኛ በእንደነዛ አይነት ተሽከርካሪዎች አንጠቀም። ምንም ግንኙነት የላቸውም ድርጅታችን የሰራዊት አባላት ጋር። ስለዚህ የተባለው ነገር ሐሰተኛ መሆኑን ነው ማረጋግጥልን። አስረስ እንግዲህ በአንድ ጊዜ በተለያዩ አካባቢዎች ነው ውጊያዎች የተካሄዱት ማለት በተለያዩ ወረዳዎችና ሰፋ ያለ ውጊያ ነው የተካሄደው። ከቅርብ ጊዜ ወዲህ አይ ቲንክ እንደዚህ አይነት ውጊያዎችን አልሰማንም። አልፎ አልፎ በአንዳንድ አካባቢዎች ውጊያዎች ይካሄዳሉ። ግን ይሄ በአንድ ጊዜ ሰፋ ያለ ጂኦግራፊን ወይም መሬትን የሚያካልል ውጊያ ነው። ምን ታሳቢ ተደርጎ የተካሄደ ውጊያ ይመስላል? ምናልባት በእናንተ ተገምግሞ ከሆነ ዋናው ዓላማው ምንድን ነበረ እና ያንን አሳክተዋል ማለት ይቻላል? በተደጋጋሚ እንደሚሉት በተደጋጋሚ እቅዶች ይወጣሉ። እኛ ባለ መረጃ መሰረት በየሁለት ሳምንቱ እቅዶች ይወጣሉ ለአንዴና ለመጨረሻ ጊዜ ለመደምሰስ። እንግዲህ በሰራዊቱ በኩል ከፍተኛ የሆነ መሰላቸት አለ። የጠላት ሰራዊት ከፍተኛ የሆነ ጥያቄ አለው። የራሱን ህዝብ ነው እየጨፈጨፈ ያለው፣ የራሱን ወገን ነው እየጨፈጨፈ ያለው። አንዳንዴ በወደውጊያም ሲሸነፉ ንጹሃን ላይ የሚጨፈጨፉበት ሁኔታ የምታስተውሰው ነው ፋሲል። ስለዚህ በዚህና በሌሎች ምክንያቶች ሰው ስለሆኑ ከፊሎቹም የራሳቸው ህዝብ መሆኑን የሚረዱ ልጆችም ስላሉበት ሰራዊት ውስጥ ጥያቄዎች ይነሳሉ። ሁልጊዜ የሚነገራቸው ለሰራዊቱ አባላት ይሄ ሳምንት የመጨረሻ ኦፕሬሽናችን ነው፣ ይሄ ሳምንት የመጨረሻ ኦፕሬሽናችን ነው፣ ይሄኛው ወር የመጨረሻ ምናከናውንበት ነው የሚል ነገር አለ። ምናልባት የሰሞኑ ኦፕሬሽን ከዚህ ከፋኖ አንድነት ጋር ተያይዞ ከተራገቡት ወሬዎች እና አርበኛ አሰግድ መኮንን በጠላት ቁጥጥር ስር ከመዋል ጋር ተያይዞ ጠላት ማለት የወገን ኃይል በስነ ልቦና ተዳክሟል ብለው ግንዛቤ ወስደው በዚህ አጋጣሚ ርብርብ በማድረግ ኃይላችንን ለማዳከም የሄዱበት ርቀት እንደሆነ እንገነዘባለን። እንግዲህ በዛ ምክንያት ሊሆን ይችላል በተደጋጋሚ ወረራዎችን ማድረግ የፈለጉት። ባለፈው ሳምንትና ሁለት ሳምንት አካባቢ ከነበራቸው እንቅስቃሴ በዚህኛው ሳምንት እጅግ ለየት ያለ እንቅስቃሴ ነው ያደረጓሉት። አንዳንዱ ቦታ የወገንን ኃይል ወደ ከተሞች ለመሳብ ወደ ደጋማ ቦታዎች እንቅስቃሴ በማድረግ ወገን ወደ ከተማ ሲገባ ለማፈንና ለማሳሳት ለማዛባት የተደረጉ ግሮች እንዳሉ አስቀድሞ መረጃው ደርሶን ነበር። አሁን ላይ የሚያደርጓቸው ኦፕሬሽኖች ደግሞ ምናልባት የወገን ኃይል ይዘናጋል በሚል ምክንያት በሌሊት እየተከናወኑ ያሉ ኦፕሬሽኖች አሉ። ዞሮ ያልሞከሩትን አዳዲስ የውጊያ አሰላለፍና ሂደት ለመከተል ነው ከራ ያደረጉ ያሉት። አልተሳካም አይሳካምም። በነገራችን ላይ ያው በፖለቲካ በሚገባው ሁኔታ የተሸነፈ ኃይል በወታደራዊ ቁመናው ሊያሸንፍ እንደማይችል ይታወቃል። ያም ሆኖ ግን እየከፈልን ያለነው ዋጋ ቀላል አይደለም። ህዝቡም እየከፈለ ያለው ዋጋ ቀላል ስላልሆነ በተሻለ ወታደራዊ ብልጫ አውደ ውጊያዎችንም ጦርነቱንም ለማሸነፍ ርብርብ እያደረግን ነው የምንገኘው። አሰስ ሌላው ዛሬ ጀነራል አባው ታደሰ በመከላከያ ድረገጽ ላይ እንደተናገሩት እንደተዘገበው አሁን ባለው ነታ ጽንፈኛው ኃይል ተመጥቷል። የቀረውም ቢሆን በሰፈርና በጎጥ ተከፋፍሎ በስልጣን ፍላጎትና በሰበሰበው ገንዘብ እየተጣላ እንዲሁም እርስ በርሱ እየተገዳደለና አንዱ ባንዱ ላይ የዘመተ ተራሽፍታ ሆኗል። በውሸት ፕሮፓጋንዳ ያማራዝ ጥያቄ ከሌላኛው ኢትዮጵያ ህዝብ ጥያቄ የተለየ አስመስሎ ሲሰብክ የነበረው ማህበረሰብም የጽንፈኛውን ሴራ አውቆበት ይሄን ቡድን በመደገፍም ሆነ መርዳት እንደማያስፈልግ መግባባት ላይ መድረሱን ጀነራሉ ተናግረዋል ይላል በዘገባቸው ላይ። እና እንደተባለው ይሄ ኃይል እየተበታተነ ወደ ተራሽፍታነት ወርዷል። በቃቱም በሌላ በኩል ደግሞ ምን ሰማው ነገር ሌላ ስለሆነ እስኪ የጀነራል አበባውን አስተያየት እንዴት እንደምታዩ ግለጽልን። መሰግናለሁ። እንግዲህ ሙሉ ዘገባውን አላየሁትም። አሁን ከነገርከኝ ነገር ተነስቼ ነው ከገለጽከው ነገር ተነስቼ ነው የምናገረው። እንግዲህ ሽፍታ ምን ማለት ነው? ሽፍታ ማለት አንድን ሰፈር ቢረብሽ ጥቂት ኃይሎች የሚያንቀሳቅስ በግለሰብ ደረጃ የሚመራ ቡድን ነው። ባህር ዳር 360 ዲግሪ የከበበ ኃይል ደብረ ማርቆስ ላይ በፈለገው ሰዓት ገብቶ የፈለገውን የጠላት ኃይል ይዞ የሚወጣ ኃይል ኢቭን ከባህር ዳር ጭምር ይፈልግነውን በግለሰብ ደረጃ በፈልግነው ግለሰብ ላይ ኦፕሬሽን ሰርቶ የሚወጣ ኃይል በጣም በመቶዎች የሚቆጠር ድሽቃ የታጠቀ ኃይል እንግዲህ ለጎሪላ ፋይተር ድሽቃ ስትራቴጂክ መሳሪያ ነው ማለት ይችላል ፋሲል እንግዲህ ምናልባት የውትድርናው ሙያ ባይኖርኝም ካየሁት ኤክስፒሪየንስ ለአንድ በጎሪላው ጋር ለሚዋጋ ቡድን ወይም ሰራዊት ብሬንና ስናይፐር ራሱ ቀላል የሚባሉ መሳሪያዎች አይደሉም ሞርታሮች የታጠቀ ኃይል በሽፍታ ሊገለጽ አይችልም እንግዲህ ሽፍታ ከሆነ ሰላም ካውንስል ማቋቋም የምክክር ኮሚሽን ማቋቋም ባላስፈልገም ነበር በዚህ ጉዳይ ላይ ካንድ ሽፍታ ኃይል ጋር ለመነጋገር ነው ወይ የብልጽግና ቡድን ከዓለም አቀፍ መንግስታትና ኤዚ ኢንተርናሽናል አክተሮች ጭምር ቻሌንጅ እየገጠመው ያለ ብድር ለመከልከልና ለመፍቀድ ጭምር ቀድሞ ሁኔታ እየተቀመጠበት ያለ በአንድ ደቂቃ በመንሰጠው አጭር ትዛዝና መመሪያ መላው አማራ ክልል ተሽከርካሪዎችን ማቆም የሚችል ግዙፍ የሆነ ኃይል በበርካታ ሾች የተቆጠረ የሚቆጠር ሰራዊትን ሊመራ በድርጅት ደረጃ በራሱ ስራ አስፈጻሚ ደረጃ በአማራ ደረጃ የሚመራ የፖለቲካና ወታደራዊ ግዙፍ ኃይል አለው የራሱ ፒአር ያለው የራሱ ሎጂስቲክስ ቲም ያለው ኃይል ሽፍታ ብሎ መግለጽ እንግዲህ እንደተለመደው ራስን ከማታለል የተለየ ነገር ሊሆን አይችልም ይሄው ሲሉት የከረሙት ነገር ነው ሶስት ክላሽ ይዘው ሩር ይላሉ ሲል ነበር ጠቅላይ ሚኒስትሩ ሶስት ክላሽ ሳይሆን በጣም በርካታ ከተሞችን ተቆጣጥረን አሳይተናል በሶስት በአራት ቀናት ውስጥ አሁን ባለንበት ተጨባጭ ሁኔታ ውስጥም ከ90% በላይ የክልሉን ጂኦግራፊ ተሪተሪ ተቆጣጥረን ያለነው ከህዝቡ ጋር በጣም መልካም ግንኙነት ነው ያለ ይሄ ስብርሱ እየተጋደለ ነው ምናምን የሚሉት ነገር ለፕሮፓጋንዳ ፍጆታ ስለሚያወሉት ነው እንጂ አንድን የትጥቅ ትግል በሚመራ ድርጅት ውስጥ በተወሰነ ደረጃም ቢሆን የውስጥ አፈንጋጭ ኃይል ያጋጥማል ይኖራል ወደፊትም የተፈጠረው ሂደት ነው አለመግባባቶችም ይኖራሉ ያንን ለማስተካከል ይወሰድ እርምጃዎች አሉ በጣም በርካታዎቹ በፖለቲካዊ ውይይት በሰላማዊ መንገድ መፍትሄ እየተሰጣቸው ይቀጥላሉ እጅግ በጣም ጥቂቶቹ ደግሞ ይሄ ልክ ወንጀል ተፈጥሮይ ማህበራዊ ክስተት እንደሆነ ሁሉ ይሄ በትጥቅ ትግል ሂደት ውስጥ አፈንጋጭነትም ተፈጥሮይ ክስተት ከመሆኑ ጋር ተያይዞ በጣም በጣት የሚቆጠሩ ክስተቶች ሊከሰቱ ይችላሉ እርምጃ የምንወስድበት ይሄ አንድ ድርጅት አንድ ሰራዊትን የሚመራ ተቋም የራሱን አባላት የሚያርምበት መንገር ነው እንጂ የሪዮት ዓለም ግጭት ኖሮን ያካሄድ ግጭት ኖሮ ያሰላለፍ ግጭት ኖሮ የተዋጋንበት ስብርስ የተጨፋጨፈንበት አንዱ ሰራዊት ሌላኛው ሰራዊት የተመሰሰበት አንድ ብርጌድ ከሌላ ብርጌድ ጋር አንድ ክፍለ ጦር ከሌላ ክፍለ ጦር ጋር ኢቭን አንድ ሻለቃ ከሌላ ሻለቃ ጋር የተዋጋበት አንድም አይነት ሂደት የለም ባለፈው አንድ አመት ውስጥ ጦርነቱ በይፋ ከተጀመረበት ጊዜ ጀምሮ ማለት ነው ይልቁንም ከቀጠና ቀጠና በመናበብ በመነጋገር በጎጃም በጎንደር በሸዋ በወሎ እና ከክልል ውጭ ባሉ በሌሎችም አካባቢዎች ካለው የፋኑ አደረጃጀት ጋር በመናበብ በመነጋገር ሎጂስቲክስ በመቀባበል መረጃ በመለዋወጥ ፖለቲካ አቋሞችን በመክክር በመያዝ ትግሉ ወደፊት እየገፋ ነው እየሄደ ነው ህዝቡም ያለ መሰልቸት እውነት ለመናገር የተወሰነ ጊዜ ስጋት ነበር ጦርነቱ በቆየ ጊዜ ረጅም ጊዜ በወሰደ ጊዜ ህዝቡ ሊሰላች ይችላል ደከመኝ ሊል ይችላል እሚል ስሜት ነበር በየቀኑ ማስተናገድ ከበደን ጥያቄ ቢኖር ጆይን የሚያደርገን ከፍተኛ የሆነ የወጣት ቁጥር አለ ጆይን የሚያደርገን በእድሜ የገፉ ጭምር አለ ከተማ ያሉ ባለሀብቶች በስርዓቱ ተስፋ ቆርጠው በራሱን መንግስት አድርጎ ባለው ኃይል ተስፋ ቆርጠው በከፍተኛ ሁኔታ እኛን ለመቀላቀል ትልቅ ትኩረት የሚያደርጉ አካሎች ነው ያሉት ስለዚህ ይሄ የሚባለው ነገር ፈጽሞ ሐሰተኛ መሆኑ ነው ማረጋገጥም ጥሩ እንግዲህ አማራ ፋኖ በጎጃም እንቅስቃሴ ዙሪያ የሚነሱ አንዳንድ ቅሬታዎች አሉ እነሱን ላንሳልህና አንደኛው ሰሞኑን በማህበራዊ ሚዲያ በስፋት ሲሰራጨ ነበር የተወሰኑ አርሶ አደሮችን አንበርክካችሁ በቪዲዮ ያሳያችሁት ነገር አለ ከዛም ጋር ተያይዞ የአማራ ክልል ያወጣው ወደ 4 የሚጠጉ አርሶ አደሮች አንድ ቄስና አንድ ሴትን ጨምሮ በእናንተ የታጠቁ ኃይሎች መገደላቸውን ገልጿል ይሄ ከፍተኛ የሆነ ቅሬታ በማህበራዊ ሚዲያ ፈጥሮ ተመልክተናልና በዚህ ጉዳይ ላይ ድርጅታችሁ ስካሁን ያወጣው ይፋዊ መግለጫ የለም በርግጥ በህዝብኛ ደረጃ የተናገራችሁት ነገር አለና እንግዲህ እንደ ፖለቲካ አመራር ይሄ በእናንተ የተፈጸመ ነው ግድያው በእናንተ የተፈጸመ ነው ሰዎቹን ሳንበርክካችሁ የቀጣችኋቸው እናንተ ናችሁ ለምንድነው ይሄንስ ያደረጋችሁት ይሄስ ከሰዋዊነት አንፃር በተለይ ከፋን ነው አሁን በዓለም አቀፍ ደረጃ ካለው ገጽታ አንፃር ማለት ብዙ ጊዜ የሚወጡ መግለጫዎች እንደሚያሳዩት ዛኛው ወንጀል የሚፈጸመው በመንግስት ኃይሎች ነው የሚባለውና ፋን ነው አዎንታዊ የሆነ ገጽታ እንዳለው ነው የሚታየው በዓለም አቀፍ ደረጃና ይሄ ግን ድርጊት ሲፈጸም ብዙዎቹ ፋኖ ይሄኛው ነው ትክክለኛው ፋኖ ማለት የሚሉ አስተያየቶችን እየሰጡ ነውና በዚህ ላይ እናንተ ምላሽ ምንድነው አመሰግናለሁ እንደመርህ እንዳሰራር እንዳንድ ፖለቲካ አመራር እና የድርጅት አመራር የሚነግር ነገር ቢኖር በንጹሃን ላይ አይደለም በምርኮኞቹም ላይ ጭምር ኢሰባዊ ድርጊት እንዲፈጸም አንፈልግም ይሄንን አካሄድም በጣም አምረረን የምንታገለው ነገር ነው በምርኮኞቹም ሆነ በሌሎች ንጹሃን ግለሰቦች ላይ ኢሰባዊ ድርጊት የሚፈጽም አባልም ይሁን አመራርም ይሁን መታገል ብቻ ሳይሆን እርምጃም ጭምር እንወስድበታለን ከዚህ በፊትም ወስደን على سمون بمهبرة ميديا يتسرعون قدّي ولت لما ناجر اليوم كمهبرة ميديا نو يا يوت قدّون إن ده تقام قدّون بمعترف لينو يوم نجينو كذا تعيزو كل سبوع شو يسلام كونسل أولات هنا ويسلام كونسل سلت أنا وصدقون كذا فانوشني مسكوب للسراي يسرونو ميل باندوجين من السنة جرا لا بليلا وجن دقم عين سوهن كل سبوع ناتشون لكل مهبرة قدّي أشونو تنكساك سوي نبرة ميبال نجرا لا إنجري على ترانم سلخ قل سوتشو لا يقدي يا مفصم ونجمره تفصم ولا تفصم إنما ناتشو لم تفصم ما نفصم ميلون أوفيشالي ودفت مجلجها إنما أبرارها يوم من سات بس قديرون ده مهرجين بنسوا هلا يندي فصم عن فلقي نجارين عند رجتينيا يوم ناجر مفلقون نجار كل من قصدي سلام كونسل ميبال نجار أقوم يا لبراد هي سلام كونسل تبالوا كار بمجمرة مجلجها سجلت عندها موت يفهم وتقل حقيقة تقلوا تكلنا من نشام خيات كوزي اللو تقلوا سلزي هن حقيقة تقل من قصقابة مع الدوار عند مفتيح المدرسة على لبن هزبوي سلام عير متنفس على لبن تميل أقوى من دالو ومجمرة مقلتو عستوقون برا تري ما قربون برا لذا تري أوفيشال مرسس كيستو متبقى سيجبا ومن دان دي سلام تقوى مسراتي يتجبا بيان دان بيوردا يسلام كونسل مير بودنا قوى ما إيه من لما رجنو إنجري نتقوى منو تقولون يمرانو علنو إن درجتنا يمرانو علنو إن درجتي يمرانو علنو تك إن درجت ما نجاج إن دان دي سلام تقوى ما نجاج سيجال بيجي أنا سلام كونسل كوميتي مالت سلت أنا مستت من أسفل لجبين يارد هذا نبرقتين ينت من أجر يه سلام كونسل سلمي بالو يا politica دلالوش بودنو سمونك أيرو يا متال يلانيو يبعدين ماليانو بس يقطعني هون يوم الناقر شلال إيه زمبلان يتناقرنا سيون بس هلا يجوا ردوش بس هلا نكونسل سلت أنا يوصلوا يتلا يقول لسبب عوالو تشتلن بجنزب بمكر بقول لسبب يقولين بمحاضر يقولين بزمد عزمادنا بما تعللنا بما سكدت سراويتاچنن ለማሳሳት የሰራዊታችን ቁጥር ለመቀነስ ትግሉ ላይ ያለው ስነልቦና እንዲዳከም ለማድረግ ከፍተኛ ስራ እየሰሩ ያሉ ግለሰቦች አሉ። እነኚህ የሰው ድርጊት ተፈጸመባቸው የሚባሉ ግለሰቦች በዚህ ድርጊት ውስጥ ተሳትፎ መሆን አለመሆን እንደነገርኩህ አጣርተን ይፋ የምናደርገው ጉዳይ ሆኖ ነገር ግን ይሄ ሰላም ካውንስል የሚባለው አካል ስሙ ላይ የተቀመጠው ሳይሆን በተግባር እየፈጸመ ያለው የፖለቲካ ድለላ ስራ እየሰራ ስለሆነ በዚህ አጋጣሚ በጣም መግለጽ ፈልጋለሁ። ይሄ ጉዳይ በደንብ መታየት አለበት። ህዝቡም ሊረዳው የሚገባው ነገር ቢሆን በእንደዚህ አይነት አስረስ ግን ሁለት ተማራካለ አስረስ ይከርታል አቋርጥህና የዚህ የሰላም ካውንስሉ በገለልተኛ ደረጃ ተቋቁመናል የሚለውን አካል እኛም ኢንተርቪው አድርገነው ነበር በተለይ የህዝብ ግንኙነት ኃላፊ ሆነና እሱ የነገረን ይሄ የተባለው አሁን በቪዲዮ የታየውን እኛ ላቋቋምንም ማን እንዳቋቋመው ማናውቅም እኛ እንደ አይነት የሰላም ካውንስል የለንም በዛ አካባቢ እንደውም ከፋኖች በተቆጣጣሩባቸው አካባቢዎች ራሳቸው ፋኖች ናቸው የሰላም ካውንስል እንዲሰጡም እንፈልገው እና እኛ ማናውቃቸውም የሚል መግለጫ ነው የሰጠውና ምናልባት አንተ እንዳልከው የመንግስት ወካዮች ሊሆኑ ይችላሉ ግን ዋናው ለወደፊቱ ለእናንተ ጥያቄ የሚያቀርብላችሁ አካል እንደሰማሁ እነዚህን አካላት እንዳላቋቋመ ነው እየገለጸልን በእኛ ሚዲያም ተናግሯል ምናልባት እንደው መረጃው ከሌለ ለነግር ፈልጌ ነው ገብቶኛል ፋሲል እዚህ ደውሜጫ ውስጥ ገርጨጫ አካባቢ የተፈጸመው ድርጊት በምን ምክንያት የተፈጸመ ሚለውን እንደነገርኩ ነው አጣርተን ይፋ እናደርጋለን ነገር ግን ከዚህ ጋር የተገናኘ ስለሆነ ብዬ ነው በነገራችን ላይ የሰላም ካውንስሉም ቢሆን የተናገረው በወረዳ ደረጃ አላቋቋምኩም አይደለም ያለው እዛ ቀጠና አላቋቋምኩም እንጂ ሌሎቹ ቦልታ ላይ ማቋቋሙን ኢምፕላይድ ሊያምኗል እኛም እናገር እዚህ ጋር እንደው በዚህ አጋጣሚ ማሳሰብ የሚፈልኩት የሰላም ካውንስል በትክክል የሰላም ካውንስሉ ነው መስራት አለበት ነው በእኛ በኩል እንደዚህ አይነት ድርጊቶች የኢሳባዊ ድርጊቶች እንዳይፈጸሙ እንሰራለን መስራትም ግዴታ አለብን ታሪካዊ ግዴታም ጭምር አለብን ለማንም ብለን እንሰራው ሳይሆን ምን ታገለው ለህዝብ ነው አቅፎን ያለ ህዝብ ነው ሁሉን ነገር ይሆነልን ያለ ያማራ ህዝብ ነው ስለዚህ የህዝብ ፊቱን እንዲያዞርብን እንዲቀየመን አንፈልግም ትግላችንም ከህዝብ የተነጠለ እንዲሆን ስለማንፈልግ ግዴታችንም ስለሆነ እንደዚህ አይነት ድርጊቶች እንዳይፈጸሙ እንታገላለን ተፈጽሞ መሆኑን አጣርተንም እንመስደው እርምጃ ወደፊት ለህዝብ ይፋ እናደርጋለን ማለት ነው ነገር ግን ላነሳ የፈለኩት ነገር እዚህ አካባቢ እንኳን ባይሆን ሌላም አካባቢ በሰላም ካውንስል ስም ተቋቋመው የተባሉ አካላት ስልክ እየደወሉ የማስከዳት ስራ እንዲሰሩ ስላልሆነ ይሄንን ነው ያን ተግባር እየፈጸሙ እንደሆነ መረጃ ስለደረሰ ምናልባት ከዚህ ጋር ታይዞ ወደፊትም እርምጃ ሊወሰድ ቢችል ሰዎችን የማሰር የባንዳነት ተግባር ውስጥ እየተሳተፈ ያለ ግን የሰላም ካውንስል ካባ የለበሰ ግለሰብ ካለ እርምጃ ልንወስድ እንደምንችል ጦርነት ውስጥ ነው ያለነው ትግል ውስጥ ነው ያለነው በየቀኑ ዋጋ እንከፍላለን በየቀኑ ወንድሞቻችንን እንቀብራለን በዚህ ትግል ላይ መቀለድ ስለማይቻል እንደዚህ አይነት ድርጊቶች ودفيت لكن هقولوا سلامي شلو إن يتفتحون نجارو شلالو بس يعقرام لما تكون فلقينه يعني السهم قدي بقت تتعامل لش لما استكين تشماري مع طارات هادرجن يفاي مجلجة إنما برايان ستبتعله عم سجنا له ليلا ويزي كريتها مياسنسو يقولني يشو مالت بقت تتعاق حجزة زوجارة عندما فعلم يقولني يشو جا كجزء ولا جزء يتتنا كرم التوال يرسبر سوجاونا هيدك مو فانون يدكمو يشلالي ميلو أستيتوش بس فاتي سرعتشو يسمع لندزيوم دقافيو تاچون مياس زمانی مدت گودایوچین دونو ردال لولم ساله با اون ساعت آشفر اکبابی کاند کلونل کز ازشگرام اندزیو وگایوچین دالوی سامان بهتره یو اکبابیوچ کرده هاو چالو نه ابزارنیاو یا علما بایهونم کدمن دال کو کسل تانگاره بهتره از یمین نسو کرده هاوش ناتشیف شو کوچاوش نات یه تبارم نه اندهانت وگایو یرسبرس کرشو چهات کالایت بدرچ تاچولای میامد آون آلو تاویت هست نوندت نو لمکان اسم تاسبوت من دنیس نو با نگرانشلای وده آشفر اکایی تکایده آلو نگر بمجمرة الرجاء يا مرافعنا بقولكم عندما ينتهي سفر كورشوست جوتاي لا بدنا هنا نملك يتنيوم يرتك تقدر جت بمرة بسات فنجا جايل كلامه يتزن في هاي الدين ورشلال بمكر متملسون بمكر تملساله بوليس كويت ميحفلقون بوليس كويت الدرجال عندو كزام مالفو يا قرش ما قلي ميجابون باش نقلنا قطوع اللي هي تفترة هيدتنا بيتنيوم يرتك تقلها كيدست يميجتن تفترة هيدتنا كزيان صار ማህበረሰቡ የሚረዳበት ፖለቲከኛው የሚረዳበት በተለይም የሶሻል ሚዲያ ያለው ዲያስፖራ ሌላውም ኮሚኒቲ የሚረዳበት መንገድ እርስ በርስ ተጋጩ ተታኮሱ ጦርነት ተከፈተ በሚልሲንስ የሚረዳበት አረዳድ ፈጽሞ ስህተት እንደሆነ ማረጋገጥ ፈልጋለሁ። ሰሜን አቸፈር እኔ ከ2014 ጀምሮ የአማራ ህዝብ ኃይልን ባደራጀንበት በመራንበትና ባስታጠቅንበት ወቅት ተመላልሼ የማውቀው ተመላልሰን የፋኑ አደረጃጀት የመሰረትንበት ቀጠና ነው። የወረዳው ከተማ ነፃ ከሆነ በኋላ ክረምት ላይ የአማራ ህዝባዊ ኃይል መስራች የነበሩ ወንድሞቻችን ወታደራዊ መሪዎችን ማምጣት እንፈልግ ስለነበረ ኮሎኔል ጌታውን የሚባለው ግለሰብ ከክልሉ አድማ በተና ኃላፊነት በነገራችን ላይ ኮሎኔል ጌታውን የሚባለው ግለሰብ ባህር ዳር ልደታ አካባቢ በተደረገው ውጊያ ከመንግስት ሳይዱ ነው ከብልጽግና ሳይዱ ነው የተዋጋን ግለሰብ ነው ሐምሌ መጨረሻና ነሐሴ መጀመሪያ ላይ በነበረው ጊዜ ነገር ግን ይሄ ትግል ማንንም የሚጋብዝ ነው ወንድሞቻችንን ትግሉን መቀላቀል የሚፈልጉት አሁንም ሪስፔክት ያደርጉበት መቀበል ስላለብን በዛ መንገድ አስተናግደነው አመራር ያደረግነው ፎርዛት ማተር የአማራ ፋኖ በጎጃም ምክትል የስልጣና ዘርፍ ኃላፊ ሆኖም እየመራ ያለ ግለሰብ ነበር። ከተወሰነ ጊዜ ወዲህ በርካታ ህገወጥ ድርጊቶችን ፈጽሟል። በተለይም የኛን አባሎች እጅግ በጣም በሚያሳዝንና በሚያሳፍር ሁኔታ ከ17 በላይ አባሎቻችንን ረሽኗል። በርካታ ግለሰቦችን ላይ የወንብልና ተግባር ፈጽሟል። በአካባቢው የሎጂስቲክስ ኮሪደር በመሆኑ ምክንያት በዛ አካባቢ ይንቀሳቀስ የነበሩ የተለያዩ ሎጂስቲክሶችን ኬላ በመዘርጋትና በማፈን ወስዷል። ማህበረሰቡ ላይ የሰዓት ላፊና ሌሎች የኬላ ገደቦችን በመጣል ማህበረሰቡን አሰቃይቷል። ምክንያት የሰሜን አቸፈር የአማራ ፋኖ በጎጃም የሰራዊት አባላት በአካል ጭምር መጥተው ከ30 በላይ አባላት በአካል ጭምር መጥተው እኔን ጨምሮ በርካታ አመራሮችን በማግኘት ድርጅቱ ለምን ህግ ያስከብርልንም ለምን ስርዓት አታስይዙልንም ትግሉ በዚህ ምክንያት እዛ አካባቢ ከህዝብ እየነጠለንም ጥያቄ ቀረበ። ማህበረሰቡ ያንኑ ጥያቄ ደጋግሞ በስልክም በተለያየ መንገድ ደረሰ። ይሄን ጉዳይ ለማስተካከል ለዚህ ግለሰብ እኔን ጨምሮ በርካታ የድርጅቱ አመራሮች ከፍተኛ ርብርብ አድርገናል። በሰላማዊ መንገድ ለመፍታት ጥያቄ ካለው ከኛ ጋር መነጋገር እንደሚችል ተደጋጋሚ ጥሪዎችን አቀርበን ነበር። እነዛን ጥሪዎች ከማቅረብ ምላሽ በጎ ምላሽ ከመስጠት ይልቅ ራሱን ከሌላ ድርጅት ጋር በማያዝ እኔ አማራ ህዝባዊ ሰራዊት አባል ነኝ አለ። ያ ጥያቄ የሰራዊቱ ጥያቄ አይደለም። ያ ጥያቄ የህዝቡ ጥያቄ አይደለም። እሱ ለመሸሸጊያነት የመረጠው ጥያቄ ከመሆኑ ጋር ተያይዞ እኛ ያለን ብቸኛ አማራጭ በአካባቢው ያለውን ህዝብ ፕሮቴክት ማድረግ ከወንብድና ተግባር መከላከል ሰራዊቱንም የትግሉ አካል እንዲሆን ማድረግ ነው። በተለያየ ምክንያት ትግሉን በገንዘብ በተለያየ መንገድ የሚሸጡ የሚገዙ ግለሰቦች ስላሉ ከዛም ጭምር መከላከል ታሪካዊ ግዴታችን ስለሆነ ኃይል አሰማርተናል። እስካሁን ድረስ ከኮሎኔል ጌታውን በኩል አንድም ጥይት አልተተኮሰም። ከኛ ወገኖችን በኩል ወደሱ አንድም ጥይት አልተተኮሰም። ይቆጣጣረው ወደ ነበረው ከተማ ወደ ቆንዝላ ኃይል ላክን። ቆንዝላ ላይ እንደደረስን ሸሸ። ማህበረሰቡን ሰበሰብን፣ አወያየን። እንኳን መጣችሁ እንዲህ ተበደለናል፣ ይሄ ደርሶብናል አለ። ቀጠናው የነበረውን የፋኖ ሰራዊት ሰብስበን ግብዣም አድርገን ምንድነው የምትፈልጉት? አይ አደራጁን በዚህ መንገድ በደር ያደረሰብን ነው የሚል አቤት ታቀረው። በዛ መንገድ የሄዱት አመራሮቻችንና የሰራዊት አባላት የማደራጀት ስራ እየሰሩ ነው። አሁን ይሄን ቃለ ምልልስ እስከምናደርግበት ጊዜ ጭምር ለሱ አሁን በዚህ ሰዓትም ጭምር ሰው እየተላከበት ነው፣ ስልክ እየተደወለለት ነው እና ከወንድሞቹ ጋር ስራ እየተባለም ስለዚህ ሌላ ቦታ እንደኛ አይደል ድርጅቶችን በበርካታ ቦታዎች አከናውነናል። ህግ አስከብረናል፣ አፈንጋጭ ያለሽን አርመናል። مرار جمرو عبالة عصرا من ناقل تعصروا تكتوا يتفتوا مالو تهرموا إيه يمينورنا وده في تمي منورنا يمي عقتنا إن عن جمرو يتين يوم مرار تفعت كفتنا ما تهرم يعلب بس نجر يكناونا نجر جن نجرو بتأمل غرابي تدرجو من على تي ميديا إنترفيشن مجمر سلاقيني بنجراشنا يعني برشنيا بميديا مجلسنا بمن منجر يرى كبار فلك النبر كسوسايدي النبر وقل سبج أير لا يعلوت لازم نلاش مستسلة لفينوجي تياكون بزي من غير لما ملص لا يقبلني شلونا نجرجين هي تفترة هي تجي ماسكبر هي تكم يوم بس تكرر سبس كم تأخذ قامي جناني مارل تقول لا يومي فترة ومش أنا إيمنتنو منهم ما برسوا بزي ما كان يكلبته بيتقول دقافين بزي ما كان يكلبته نجاي هنا كتن علي عند قل سبج أطفى عند قل سبج لما استخدم بمكرم بpolitical وجيتم استقال سكر مو بعيل أستكاكله رجال توست تكلله إيه اللي تنونه تقولون كم سنة كلجا ميجنا يقولون تقولون يبلته ميعتنا كلو درجته يكون ملاتين ديسيبليناتين يبلته ميعفافون ميونه بس يا جد عمي مرة جت له جينيال جوج كوزلا كتما على يالو كليبان كتما تلاتي هن هجى مسكبر سراشين هن درجته ديسيبليناتين مسكبر سراشين لما سنة كان عهم بدي ساعات تلات كليبان كتما وده كوزلا كتما زوجة تقصى كنيال جوج كفتني هون وجا يادرجنو يمكنه يهنن operation ممسناك لمن إيه operation كتساكا حزبه خني أقول كتسلفه أفنجاش وتشين مرن كشال أنكر درجة سلكم أنا دمينورن ثلاثة ميجا بيجنا زبا سلزي درجة في أشين بهن بمجنزم خني أقول ننديكم كحزبكم ننديكم نو بس يهجت عمي تري ما كان مفلقه منهم ماينت سكات لجباو أي جباو ترو أسرس قلي يا كيوتشين أرتكالي يا لوكال جزيان صارم بزو ساعتو سجال وهم سجنا لو قني ما ترشة إنه بنان تيجي هون بزو جزين دمين نساو بتلاقيو أكايش بميكينيو يا مرا فانو مريو توست شكوتشاو تشالونا يسكسلت أنقرايت يا زنو يميلو أستيتش ببزات يتسلطنو يا لو إنه بانت بقلهم ولا بدرجته إنديتو درجتش من مرات لباچو መሪዎች እንዴት ነው መውጣት ያለባቸው በመርህ ደረጃ መታስቀምጧቸው ምን ማለት ነገሮች ምንድናቸው ወይ መስፈርቶች ምንድናቸው ምክንያቱም የስልጣን ውዝግቦች ምናምን እንደዚህ አይነት ነገሮች እንዳሉ በተስፋት እየተነገረ ስለሆነ እንደው አሚን አንድ ሰው መሪ መሆን የሚገባው እንዴት ነው ተቋማትን እንዴት ነው የመሰረታችሁ ያላችሁት ሰዎች ለወደፊቱ ለማሳደግ ምን አይነት ነገሮችን ነው የቀየሳችሁት በዚሁ ጥያቄ አንድ ጥያቄ አለኝ እሱን ጨምሬ ويتاجنا تكللنا. إيش أبسطنا لون كذي ندالكو ساعات سلالينا بزولاني ربطن شلالنا. عندما رينا من كتلو عند زينة درجة شفتروس كهون بيفترنا درجتوج كلهم يزاد درجتوج بتوسط بمرجع بليلا كونفينشنال بهنا يامرار من كذي هيدو على لهم. أبزاني وشو بكونسنسس بمجموعات أنت كنيت شلال لا أنت هنيون زرفة بتيزي شلال بميل يتمسرتون أشو. أهون مالتي على ما كفتو مكرم جمري على لونه بتلقي يوم جمري درجة توجب بيفتروا بجزء بس يهدت من غير ثقب عبتها درجة ما مسرت يوم يقبلنا هكلنا كهربا يوم ما منوني إنجري قلنا ستين مسات زيجا مكنياتهم تقلنا لقوا بيا ينورهم مكربيت هينورهم جينا متفتروا خالنا منوره بس هني دم ويسات كتقل بمتعرق بجزء أورنا تصنع لنا كذي سلازي درجة ما مسرت يعلبت عندنا الساهو تقلنا لقوا بيا ميلين لو مكربيت ميلين لو سلام هون يوم جمري درجة توجب بيمسرت تفزوا جزء بمجموعاتنا كمان برم بلوس راس بتأمين بزمان غير معقول يتعلم مدنا تكلنا تكبرنا بيامنا لو بقلي عون سمونون يتكنا ونا علوم نجر زرنا عليه ربتهم كذي سلاليلا كذي أقوياء بمرجع بريلا من غير كونفيشنال بون من غير بمساسة بمتراتر بمسارات درجت إن أما نزلها كليون أجل هزبون بزيرة قد مرقة قتال بتسكن بالله من قد إن يا درجت كمسارات ما مسارات يعلم زلاكي يهونا قريب نالبت لجزوي هزبون لأكتيفيستو ويلهونا عقال فلا قوت من لاش ميزات سايون تقولون بزلاكي نتي يمياتاجن يمياتدرج هن تاجي جنريشن وده فيت تسلك علامة يمياسيزنا بدن بكرار يميادرس علامة كجب يميادرس تقام لو ما مسارات يعلم بت يعني لما مسارات سكنات يسفل لقال نجقر يسفل لقال መረጋጋት ያስፈልጋል በሆይታ በጭወት በጭብጨባ የሚመሰረት ድርጅት ዘላቂ ሊሆን አይችልም በነገራችን ላይ እስካሁን ባለው አካሄድ በሁሉም ቀጠና ያለው የፋኖ አመራርና አደረጃጀት በመግባባት በመነጋገር ስራዎችን ይሰራል መስራትም ይችላል መሰረታዊ የሆነ የአካሄድና የግብ ልዩነትም ከሌለን ድረስ ትንሽ መጠበቅ ያስፈልጋል ማለት የረጋና የሰከነ ድርጅት እንዲፈጠር ማለት ነውና ምናልባት ጥያቄን አግኝቼው ከሆነ በዛ ለመንገድ ቢመሰረት የተሻለ ውጤታማ ይሆናል ብዬ አስባለሁ ባለፈ በጣም በመሰረታዊነት ማንሳት እንፈልገው በዲያስፖራ ኮሚኒቲው ሆነ በሌሎች ኃይሎች ጣልቃ ገብነቱ ገደብ ካለው አሁንም ጤና ማድረጅት መመስረት የመቻላችን ሁኔታ አደጋ ውስጥ ስለሚገባ ማንም ሰው ወደ መሬት ይመለከት ሁሉንም ነገር ወደ መሬት ይመለከት ድጋፍ ከመስጠት አስተያየት ከመስጠት በስተቀር ይሄንን አድርጉ ለከሌ ቦት አድርጉ እከሌን ምረጡ በዚህ አግባብ እንደዚህ ይሁኑ የሚሉ ጀጅመንቶች እጅግ አደገኛ ውጤት ይዘው ስለሚመጡ ትግሉንም ሊቀለብሱ ስለሚችሉ እንደነኛ አይነት ድርጊቶች ውስጥ እየተሳተፈ ያለ አካልም ሆነ ግለሰብ ቡድንም ሆነ ግለሰብ ከዚህ ድርጊቱ እንዲቆጠብና ጉዳዩን በጸጥታ በስክነት እንዲመለከተው ማድረግ ሰሞኑ ተጀምሮ የነበረው ውይይት ወደ ነበረበት ማለት ጽናት ያለው በደንብ በንግግር ላይ በመተማመን ላይ የተመሰረተ ድርጅት ለመመስረት አሁንም እየሰራ ነው እንሰራበታለን ለሆነ ፍጆታ ተብሎ ሰንበዲ የድርድር ጥያቄ ሳቀረበ ተብሎ የተወሰኑ እንደዚህ ወጥ ተቋም ቢኖር ኑሮ ይሄ ይደረግ ነበር በሚል ስሜት ላይ ተመሰርቶ ሳይሆን የድርጅቱ መመስረት ዋንኛ ግቡም ምክንያቱም ሆነ ያለበት ትግሉን ለመሸከም ሴንትራል የሆነ chain of command ያለው ተቋም ለመመስረትን ታሳቢ ያደረገ ብቻ ምክንያቱ ይሄ ብቻ ይሆነ ውጤቱም ይሄ ብቻ ይሆነ ተቋም ለመመስረት ርብርብ እናደርጋለን ነገር ግን የትግሉ ደጋፊ አካል ይሄን በስክነት እንዲጠብቅ ፈልጋለሁ ሰሞኑን የተነሳው ከግለሰቦች ጋር ምናም ተያይዞ የተነሳው ፈጽሞ ጉዳዩም እንደዛ አይደለም ምናልባት ሌላ ጊዜ ሰፊ ማብራሪያ ልሰጥበት ይችላል ከግለሰብ ፍክክር ጋር ከስልጣን ጋር ከምን ጋር ተገናኘ አይደለም የመርህና ያካሄድ ጉዳይ ነው ነገሩን ባለበት ያቆመው መስፈርት አዘጋጅተን ያን መስፈርት የሆነ ግለሰብ ያሟላል አያሟላም የሚል ክርክር ላይ ነው የቆመው ጉዳዩ በሚል ክርክር ላይ ስለዚህ መስፈርት መዘጋጀቱን ተገቢም ነበር በቃለ ማላጅ ጭምሬ የተጀመረ ነበር ቃላችንን አክብረን ለጉዳዩ ተመልሰን ምናልባት ድርጅት መስርተናል ብሎ ያወጀው አካል በዚህ አጋጣሚ ይቅርታም ጠይቆ ህዝቡንም እኛንም የሚመለስ ከሆነ ወደዛ መመለስ እንችላለን ያማይሆን ከሆነ ደግሞ በሰከነና በረጋ መንገድ ጉዳዩን እንድናየው ሁሉም ሰው ትኩረቱን ጦርነቱ ላይ ሁሉም ሰው ትኩረቱን ትግሉ ላይ ብቻ እንዲያደርግ ለጊዜውና ጉዳዩን ለባለቤቱ እንዲተው ሁሉም ገብቶ ከማብካት ይልቅ መሬት ላይ ላለው አካል ጉዳዩን እንዲተውና ዲክቴት ከማድረግ እንዲታቀብ በዚህ አጋጣሚ ማሳሰብ ፈልጋለሁ። በጣም ነው ማመሰግነው ፋኖ አስረስ ማረ ዳምጤ እንግዲህ ሰፋ ያለ ቃለ ምልልስ ነው ሰጠህን እንደዚሁ በሌላም ጊዜ እየቀረብክ በተለያየ ወቅታዊ ጉዳዮች ላይ አስተያየቶችና መረጃዎችን እንደምትሰጠን ተስፋ አድርጋለሁ። ስለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ እመኝልሃለሁ። እኔም አመሰግናለሁ። ሰላም ደህና ሰላም